Terus. Tigray Gizial Astander, President, Kumur Atirita Juveda, Yadis Ava Ketaman Astander, Kentiva, Kurt William Adamich Ali, Indian Kadis Ava Ketaman Astander, Pancho, Rekabini Avalatna, Yahaman Tabatich, Yakutam Astander, Nahisp, Ukwan Wanda, Marana Ketama, Ukwan Badana Pancho, Beda Meda, Bustoni Marek Musabilani. ዛሬ በመቀሌ ከተማ በክብር ከንቲባ ወይዘሮ አዳነች አቤቤ የተመራው ቡድን ከፕሪቶሪያው ስምምነት በኋላ የትግራይ ሕዝብ የደረሰበት ችግር የኛ ችግር ነው ብሎ በዚህ ሳምንት ከክፍለ ከተማውና ከሕዝባቸው በማስተባበር ለትግራይ ሕዝብ አጋርነትን ለማረጋገጥ ብዙ ህይወቶችን ይዘው ወደ መቀለ ከተማ ገብተዋል። ዋናው ሊሆነው የግቦች ሳይሆን የህዝብ ለህዝብ ትስስር ለማጠናከር የከተማ መስተዳደር ያደረገው ድጋፍ በራሴ ስምና በመቀለ ከተማ ህዝብና መስተዳደር በግሜ እያመሰገንኩኝ እንኳን ደህና መጣችሁ ማለት ፈልጋለሁ። ክብር ከንቲባ ባለፈው በሚያዝያ ወር የመቀለ ከተማ ቡድን ወደ አዲስ አበባ ስንሄድ ሁሉም ነገር ጊዜያቸው ሰውተው የክብርት ከንቲባ ካቢኔ አባላትና ሌሎችም በአዲስ አበባ ከተማ የሚገኙ ለትግራይ የሚሆኑ በተለይ ደግሞ በመቀለ ከተማ የእህትማማች ትስስር ለማጠናከር ብዙ ስራዎችን ተሰርተው እንደ ከተማ መስተዳደር ጉብኝት አድርገን ለከተማው የሚሆኑ ስራዎችን ተመክሮ መሆኑን የሚደረገበት ሁኔታ ማይዘነጋና ጥሩ ተመክሮ ያገኙበት ሁኔታ ነው። ከዚህ በላይ ግን በደንብ ተጠናክሮ መሄድ ፈልገው እ የአዲስ አበባ ከተማ መስተዳድርና የመቀለ ከተማ መስተዳድር የመስተዳድር ዋናውን መመራር ብቻ ሳይሆን የህዝብ ለህዝብ ትስስር ለማጠናከር ዛሬ ደግሞ በክብር ከንቲባ የተመራው ልዑካን ይህንን ለማጠናከር መቀለ ከተማ በመግባታችሁ በድጋሚ እያመሰገንኩኝ ያው እንኳን ደህና መጣችሁ እያልኩኝ ከዚህ በመቀጠል ለዚህ መድረክ የመቀለ ከተማ አስተዳደር እና የካቢኔው የላቀ ምስጋና እያቀረብኩኝ ደግሜ እንኳን ደህና መጣችሁ። ትግራይ ክልል ከፍተኛ የስራ አመራሮች፣ የአዲስ አበባ ከተማ ካቢኔ አባላት፣ የሃይማኖት አባቶች፣ በተለይም የአዲስ አበባ ሃይማኖት ጉባኤ መሪዎች፣ ህዝቡን ወክላችሁ እዚህ የተገኛችሁ ሁላችሁንም ዛሬ የሰላም አየር ነፍሶ ቀጥለን አብረን እንልማ፣ እንደጋገፍ፣ እንተባበር የሚለውን ፕሮግራም እውን ለማድረግ እዚህ በመገናኘታችን የተሰማኝን ደስታ መግለጽ እወዳለሁ። ከፕሪቶሪያው ስምምነት በኋላ ሰላም እናጽና ብለን መተን መቀሌና አካባቢዋን የትግራይ ክልልን በጎበኘንበት ሰዓት ቃል ገብተን ነበር የወደሙ የተበላሹ ተመልሰው መገንባት ያለባቸው መሰረተ ልማቶች ምን እንደሆኑ መሙላት የምንችለው የጎደለውን ለይተን ቃል ገብተን ነበር። ዛሬ ያንን ቃላችንን በተግባር ለመፈጸም ነው እዚህ የተገኘነው። የአዲስ አበባን ሕዝብ፣ የከተማውን ነዋሪ፣ ባለሀብቶችን እንዲሁም የከተማ አስተዳደሩ በጋራ በመሆን ዛሬ አጠገባችሁ ይዘን የቀረብነው ድጋፍ
አምስመቶ 10 ሚሊዮን ብር በላይ የሚሆን ድጋፍ ነው። በአይነትና በገንዘብ ከ218 ሚሊዮን ብር በላይ ሌሎቹ ደግሞ በአይነት ቀደም የተገለጹት ናቸው። በተለይም የተፈናቀሉ ወገኖች ስላሉ ለነሱ ቅድሚያ መድረስ ያስፈልጋል በሚል የምግብ ቁሳቁስ የቢሮ መጠቀሚያ እቃዎችን ቅድሚያ ሰጥተናል። የህክምና እቃዎችን ቅድሚያ ሰጥተናል። ህጻናት ወደ ትምህርት ቤት መሄድ ስላለባቸው የትምህርት ቁሳቁስን ቅድሚያ ሰጥተናል። ምን ለመጀመሪያው ዙር ይዘን ቀረብን እንጂ መልሰን ለመገንባት አብረን ለመልማት መተባበራችን ተጠናክሮ ነው የሚቀጥለው። ታዲያ ይዘን የመጣነው በንብረትና በአይነት ወይም በገንዘብ ብቻ የሚቆጠር ድጋፍ ሳይሆን ከአዲስ አበባ ህዝብ አጠቃላይ ከማህበረሰቡ የፍቅር መልእክት አብረን እንጽና፣ ሰላማችንን እናጽና፣ አብሮነታችንን ከዚህ በላይ እናዳብር። ከግጭት ከጦርነት የሚያተርፍ ማንም የለም፣ ከሰላም ግን ሁላችንም እናተርፋለን። በባለፈው የጦርነት ጊዜ የተጎዳነው ሁላችንም ነው። አንድ የኢትዮጵያ አካባቢ ላይ ጉዳት ሲደርስ ኢትዮጵያ ይጎልባታል። በዛም በዚህ ህይወታቸውን ያጡ ወገኖችም የኛው የኢትዮጵያውያን ልጆች ናቸው፣ የአንድ እናት ልጆች ናቸው። የባለፈውን ቁርሾ እንተው፣ ቂም በቀል ይቅር፣ የሚቀጥለውን ከፊታችን ያለውን ትልቁን መሰረት እንገንባ። ያለፈውን ክፍተትና ጥፋት እንማርበት። የሚቀጥለው ለትውልድ የምናስተላልፈው ሰላም፣ ፍቅር፣ ጽኑ የሆነ ማህበረሰብ እንዲሁም የበለጸገች ኢትዮጵያ መሆን እንድትችል አብረን ተባብረን እንስራ የሚል መልእክት ነው። መልእክታችንን በተግባር ደግሞ ሁላችንም ለመተግበር እንረባረብ፣ አብረን እንቁም። ሰርተን መለወጥ እንችላለን። አቅሙ ሁሉ መለወጥ የሚችለው የኛ አቅም ነው። የኛ የውስጥ አቅም፣ የኢትዮጵያ አቅም፣ የኢትዮጵያውያን አቅም አንድ ላይ ከተባበረ ሀገራችንን መለወጥ ይችላል። የጎደሉትን መሙላት ይችላል። መሻገር እንችላለን። ይህንን ጊዜ መሻገር ብቻ አይደለም ደግሞ ከዛም አልፈን መበልጸግ እንችላለን። ከዚህ በላይ ጠንክረን እንስራ እንላለን። የትግራይ ህዝብ ደግሞ ችግርን በመቋቋምም ሆነ ጠንክሮ በመስራትና በመለወጥ ጥሩ ልምድ ያለው ማህበረሰብ ነው። ስለዚህ ይህንን የሰላም ጊዜ አጠቃላይ የተፈጠረውን ድባብ በመጠቀም ሰርቶ ለመለወጥ አካባቢውንም ለመለወጥ የሚያደርገውን ጥረት ከዚህ በላይ የምንደግፍ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። ላደረጋችሁልን አቀባበል ቡድኑን ወክዬ ከልቤ አመሰግናለሁ። ከአዲስ አበባ ከተማ አስተዳደር ለትግራይ ህዝብ የተላከው ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ መስተዳድር ከንቲባ፣ ክቡራን የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶች፣ በመጀመሪያ ከአዲስ አበባ ከተማ ህዝብና አስተዳደር ከትግራይ ህዝብ ጋር አጋርነታችሁን ለመግለጽ በጎናችሁ በመሀላችን ስለተገኛችሁ የተሰማኝን ክብር በራሴና በጊዜ አስተዳደሩ እንዲሁም በትግራይ ህዝብ ስም መግለጽ እፈልጋለሁ። ክብርት አዳነች እንደተናገረችው ባለፈው የመጣች ጊዜ ከትግራይ ህዝብ ጎን ለመቆም የትግራይ ህዝብ የገጠመውን መከራ፣ የገጠመውን ችግር፣ የደረሰበትን ቁስል ለመፈወስ በሚደረግ እንቅስቃሴ ውስጥ የአዲስ አበባ ህዝብ ሆነ መስተዳድሩ በጎናችን እንደሚቆሙ በገለጹት መሰረት በዛሬው ዕለት ቁሳቁስ፣ ጥሬ ገንዘብ ይዘው መጥተዋል። ትኩረት ያደረጉባቸው ጉዳዮች የትምህርት መርጃ መሳሪያዎች፣ የህክምና ቁሳቁሶች ለተፈናቃዮች ይውላሉ ተብለው የታመኑ አልባሳት፣ ፍራሽ፣ ሌሎችም የኤሌክትሮኒክ መሳሪያዎች፣ ኮምፒውተሮችንም ጭምር ነው። እነዚህ ነገሮች ትግራይ በብዛት የምትፈልጋቸው ነገሮች ናቸው። የትግራይ ህዝብ በብዛት የሚፈልጋቸው ነገሮች ናቸው። የትግራይ ህዝብ ጠንካራ ህዝብ ነው። የትግራይ ህዝብ ክብርት አዳነችም እንዳነሳቸው ችግርን መቋቋም ብቻ ሳይሆን በአጭር ጊዜ በተባበረ ጥረት ሰላሙ እስከተጠበቀ ድረስ ትልቅ ደረጃ ላይ መድረስ አቅም የመድረስ ፖቴንሻል ያለው ህዝብ ነው። ይህንን ለማድረግ በምናደርገው እንቅስቃሴ እንደተባለው የተጀመረው የሰላም ሂደት ተጠናክሮ መቀጠል መቻል አለበት።
ይሁንና የርዳታም ባህሪ እንደሚያሳየው አሁንም ተፈናቃዮች አሉና አሁንም በተሟላ መልኩ ሰላም ያልገባባቸው አካባቢዎች አሉ። ሶ ያየናቸው የሰላም ጭላንጭሎች ሁሉም ቦታዎች ላይ እንደሆነ ህዝባችንም ከተፈናቃይነት ወደ ተረጋጋ ኑሮ የሚመለስበት ሁኔታ እንዲፈጠር ለማድረግ የምናደርገው ጥረት ተጠናክሮ መቀጠል መቻል አለበት። ተፈናቃዮችን አልባሳት መስጠት ትልቅ እገዛ እንደሆነ አውቃለሁ። ትልቁ እገዛ ተፈናቃዮች ወደ ቦታቸው ተመልሰው ራሳቸውን የሚችሉበት ሁኔታ መፍጠር ነው። ከዚህ አንጻር ክብርት አዳነችም ሆነ መስተዳድራቸው ከጎናችን እንደሚቆም በዚህ አጋጣሚ ያለኝን እምነትና ተስፋ መግለጽ እፈልጋለሁ። ህዝባችን ጠንካራ ህዝብ ነው። የመስራት እድል፣ የመንቀሳቀስ፣ የመታገድ እድል በገጠመው ሁሉ ሰላሙ በተረጋገበት ጊዜ ሁሉ ባጠረ ጊዜ ችግር ተቋቁሞ ትልቅ ደረጃ ላይ መድረስ የሚችል መሆኑን በተደጋጋሚ ያስመሰከረ ህዝብ ነው። አሁንም ባለፉት 2-3 ዓመታት ትግራይ ላይ የደረሰው ውድመት አጠቃላይ ውድመት ነው። ትግራይ ላይ የደረሰው ጥፋት እጅግ ከፍተኛ ጥፋት ነው። በሰው ህይወትና በንብረት ላይ ብቻ ሳይሆን በስነ ልቦናም ላይ ከፍተኛ ጫና የተፈጠረበት ሁኔታ አለ። ስለዚህ በእንደዚህ አይነት እንቅስቃሴ ውስጥ ሁሉም አይነት ወዳጅ፣ ሁሉም አይነት ድጋፍ ያስፈልገናል። ክብርት አዳነች በዚህ አጋጣሚ ለወሰደችው ኢኒሼቲቭ ያለኝን ምስጋና መግለጽ እፈልጋለሁ። ወደፊትም በተመሳሳይ መንገድ እየተጋገዝ እንደምንቀጥል ከሁሉም በላይ ግን በአዲስ አበባ የሚገኙ የትግራይ ተወላጆች፣ የትግራይ ባለሀብቶች የሚያደርጉት እንቅስቃሴ የትግራይ የተሟላ አቅም መሆን በሚችልበት ደረጃ ማገዝ እንዲቻል እዛም ላይ ከንቲባ አዳነች ከአሁን በፊትም ታደርገው እንደነበረው አሁንም አጠናክራ ትቀጥላለች የሚል እምነት አለኝ። ሰው ተጋግዘን እንደተባለው በጦርነት የወደሙ አካባቢዎችን በፍጥነት ወደ ሰላማዊና ወደ ተረጋጋ ኑሮ ወደ እድገት ጎዳና መመለስ የሚያስችለን ስራ መስራት መቀጠል መቻል አለብን። ደግሜ ክብርት አዳነችን መስተዳድሯን እና ሌሎች የስራ ባልደረቦቻችንን በዚህ አጋጣሚ ለሰራችሁት እንቅስቃሴ ያለን ምስጋናና ክብር መግለጽ እፈልጋለሁ። አመሰግናለሁ። Thank you.